ሰላም ሰላም እንዴት ናችሁ? ዛሬ ግሬድ 9 ዩኒት 4 ኢኮኖሚክስ ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ የሚለውን ነገር የምንጀምር ይሆናል። ስለዚህ በጥሞና እንድትከታተሉኝ በአክብሮት ጠይቃለሁ። ኦኬ ሌትስ ስታርት። እሺ ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ አቅርቦትና ፍላጎት ብሎ በተለምዶ አማርኛ እንትን የሚባለው። ስለዚህ እዚህኛው ቻፕተር ላይ ምን ምን ነገሮችን እናያለን? ፈርስት አይ ቲንክ the first one is introduction አይደል? የሁሉም ነገር introduction ማየት አለብን። You may have questions such as next what does it demand mean? ዲማንድ ማለት ምን ማለት ነው? አንደኛ የምናየው ዲማንድ ምን እንደሆነ እናያለን። ሁለተኛ what does the law of supply law of supply ምንድን ነው? እነዚህ አይነት ጥያቄዎችን ልናነሳ እንችላለን። what does market equilibrium ምንድን ነው? እነዚህ ነገሮችን ይሄ ቻፕተር ይጠበቃል ማለት ነው። አብረን እንደሚያብራራ ይጠበቃል። This unit deals with the concept of demand the concept of supply and market equilibrium። ስለዚህ ይሄ ዩኒት ከዚህ ዩኒት የሚጠበቀው ነገር ምንድነው ማለት ነው? the concept of demand የሚለውን ነገር ያሳየናል። the concept of supply ምንድነው? ማርኬት ኢኩሊብሪየም ምን ማለት ነው የሚለውን ነገር የምናይ ይሆናል ማለት ነው። ስለዚህ at the end of this unit student will be able to so እነዚህን ነገሮች ማወቅ አለብን ማለት ነው። ከዚህ ቻፕተር ከጨረስን በኋላ በእነዚህ ነገሮች ላይ ብቁ መሆን አለብን። ምን ዲማንድ ምን ማለት ነው የሚለውን ነገር የማወቅ ስራ መስራት አለብን። ዲማንድ ማለት ምን ማለት ነው የሚለውን ነገር ካላወቅን ይሄን ቻፕተር እንዳልተማርነው ነው ማለት ነው። ሰፕላይ ማለት ምን ማለት ነው? ስለዚህ ይሄን አውቀናል ወይ የሚለውን መጨረሻ ላይ መተን ቲክ እናደርጋለን። ሁለተኛ ኤክስፕሌን ዘ ሎው ገቨርኒንግ ዲማንድ ኤንድ ሰፕላይ። ዲማንድም የራሱ ሎ አለው፣ ሰፕላይም የራሱ ሎ አለው። ስለዚህ we have to now those laws። ስለዚህ እነዚህ ሎዎች የማወቅ ግዴታ አለብን ማለት ነው። ሁለተኛው ዲስክራይብ ዘ ኢኩሊብሪየም ፕራይስ ኤንድ ኳንቲቲ። ኢኩሊብሪየም ፕራይስ ምንድን ነው? ኢኩሊብሪየም ኳንቲቲ ምንድን ነው የሚለውን ነገርም እነዚህን የማወቅ ነገር አለብን ማለት ነው፣ ግዴታ አለብን። ስለዚህ ይሄን ካወቅን መጨረሻ ላይ ዩኒቱን ካየን በኋላ እነዚህን መተን ቲክ ማድረግ ግዴታ ነው ማለት ነው። ኦኬ ኪ ኮንሰፕቶች አሉ። ኪ ኮንሰፕቶች አሉ። እንትን በምናይበት ጊዜ ኪ ኮንሰፕቶች አሉ። ሶ አሁን ለምሳሌ እዚህ ጋር ሲትሪ ፓርዌስ ብሎ ብዙ ቦታ ላይ ሊመጣ ይችላል። ምን ማለት ነው ሲባል other things being remain the same የሚለውን ነገር ነው የሚያሳየው። ሌሎች ነገሮች እንዳሉ ሆኖ የሚለውን ነገር የሚያሳየልን ምንድነው ማለት ነው? ሲቲ ፓርቤስ ይባላል ማለት ነው። ለምሳሌ ስለ አንድ ኢኮኖሚ እያወራ እንዳለ ኢኮኖሚው እንዲህ ነው ከማለታችን በፊት ኢኮኖሚው አድጓል አላደገም ብለን ከማድረጋችን በፊት ኢኮኖሚውን በምናውቅበት ኖርማል ኮንዲሽን ላይ መሆን አለበት ማለት ነው። ለምሳሌ ሀገሪቷ ጦርነት ላይ ካለች ይሄ ሲትሪ ፓርቤስ የሚለውን ነገር ያፈርሰዋል ማለት ነው። ስለዚህ ኢኮኖሚ በዚህ መንገድ ያድጋል ስንልና የሆነ ሀገር ሳያድግ ቢቀር ምንድነው ሲባል ሌሎች ነገሮች ምን ማየት አለብን ማለት ነው። ስለዚህ ሲትሪ ፓርዌስ እያለን በምናወራበት ጊዜ ሌሎች ነገሮች እንዳሉ ሆኖ ኖርማል ናቸው ብለን ነው እንትን ማለት ያለብን ማለት። ስለዚህ ዲማንድ ምንድነው? ዲማንድ ስኬጁል ምንድነው? ከርቭ ምንድነው? እያለን እያንዳንዱን ነገር የምናይ ይሆናል ማለት ነው። ኦኬ ኮንሰፕት ኦፍ ዲማንድ። ዲማንድ ምንድነው? የዲማንድ ኮንሰፕት ምንድነው ስንል at the end of this section student will be able to አንደኛ ማወቅ ያለብን ይሄን ኮንሰፕት ኦፍ ዲማንድ የሚለውን ነገር ካየን በኋላ ዲማንድን ዲፋይን የማድረግ ግዴታ አለብን። ሁለተኛ ደግሞ ሎ ኦፍ ዲማንድ ምንድነው የሚለውን ነገር የማወቅ። ስለዚህ ሁለት ኮር ኮንሰፕቶች ናቸው ማለት ነው እዚህ ጋር ያለው ማለት ነው። ኦኬ ዲማንድ ማለት ምን ማለት ነው ብለን the term demand desire want are frequently used synonymously to express what an individual needs and would like to acquire። የሆነን ነገር ለመግዛት የሆነ ፍላጎትን ለማሳየት ብዙውን ጊዜ ዲማንድን ዲዛይር እና ዋንትን በተመሳሳይ መልኩ ሲኖኒሞስሊ ስንጠቀም ይታያል ነው እንጠቀማቸዋለን። ብዙ ጊዜ ዲማንድ ምንድነው ዲዛይር ምንድነው ተብሎ ተመሳሳይ ፍቺ ሲሰጣቸው ይታያል። በኢኮኖሚክስ ግን ያ ዲማንድ የሚለው ነገር ከዋንት ከዲዛይር ጋር ተመሳሳይ ነው ወይ ብለን ደግሞ መጠየቅ አስፈላጊ ነው ማለት ነው። ዲማንድ ስቴት ዛት the consumer must be willing and willingnessን ያሳያል። ሁለተኛ able to buy a commodity which he or she desire at a given price during a given period of time ምንድን ነው የሚያሳየው ማለት ነው። ዲማንድ ሲባል ግን በኢኮኖሚክስ ስቴት የሚያደርገው አንድ ሰው የሆነን ነገር ለመግዛት ፍላጎት አንድ፣ ሁለተኛ ኤቢሊቲ ቱ ባይ ኤ ኮሞዲቲ በሆነ ያ ኮሞዲቲ ያ ለሽያጭ የወጣው እቃ ያ እንትን ፕራይስ በዛ ፕራይስ በወጣለት በተተመነለት ፕራይስ የመግዛት አቅም አለው ወይ። ሁለተኛ ደግሞ በስፔሲፊክ ታይም ለምሳሌ ስፔሲፊክ ታይም ሲባል በአሁኑ
ለምሳሌ የብርድ ልብስ ዋጋ የሚጨምረው ክረምት ላይ ነው ወይስ በጋ ላይ ነው ሲባል ክረምት ላይ በጣም ይጨምራል። ምክንያቱም አብዛኛው ሰው ፍላጎት ያለበት ታይም ስለሆነ ማለት ነው። ስለዚህ በዛ ታይም ጊዜ በሚጨምርበት ጊዜ በዛው ተመሳሳይ ፍላጎት አለው የለውም የሚለውን ነገር ስለዚህ ታይም ይወስናል፣ ዊሊንግነስ ይወስናል፣ ፕላስ ደግሞ ኤቢሊቲን ይወስናል ማለት። ስለዚህ ዲማንድ ሲባል ከዲዛይር እና ከዋንት የሚለይበት እስቲ አሁን ለምሳሌ እንውሰደው እንትኑን በፋንክሽን አድርገን በምንወስድበት ጊዜ ዲ አድርገን አሁን ለምሳሌ ዲን እንደ ዲማንድ እኩል ይሆናል ብለን አንደኛ ምን አለ ማለት ነው ዊሊንግነስ ለሆነ ነገር ለመግዛት ዊሊንግነስ ሲደመር ሌላ ምን አለ ሌላ ኤቢሊቲ ሊኖረን ይገባል። ኤቢሊቲ ሊኖረን ይገባል። የሆነን ነገር የመግዛት አቅም ሊኖረን ይገባል። ሲደመር ሌላ ደግሞ ምን ስፔሲፊክ ታይም በሆነ በተወሰነ ጊዜ ውስጥ ስለዚህ ከዋንት እና ከዲዛይር የተለየበት ዲማንድ ምንድነው ማለት ነው? ኢኮኖሚክስ ኮንሰንት ላይ አንደኛ ዊሊንግነስ አለ፣ ሁለተኛ ኤቢሊቲ ሊኖረን ይገባል፣ ሶስተኛ ስፔሲፊክ ታይሙን ያሟላን ሊሆን ይገባል ማለት። ስለዚህ ዲማንድ ሲባል ምንድነው? ዲማንድ ስቴዝ ዛት ኤ ኮንሱመር መስት ቢ ዊሊንግ ኤብል ቱ ባይ and at a given period of time የሚሉ ነገሮችን ማሟላት አለበት ማለት ነው ዲማንድ ብሎ ለመናገር። accordingly demand is distinct from a mere desire ይችን ኮንሰፕቱ መያዝ አለብኝ። a mere desire distinct ናት የተለየ ነው ከምን only desire to acquire something የሆነን ነገር ለመውሰድ ወይም ለመግዛት ፍላጎት ብቻ ዲማንድ አያስብለውም። only a mere desire to acquire distinct ማድረግ አለበት። ስለዚህ only ወይ mere desire to acquire something ከሆነ ወይ want ነው የሚሆነው ወይ desire ነው የሚሆነው ወይ need ነው የሚሆነው want ነው የሚሆነው። ስለዚህ ዲማንድ ሲባል ግን ከዛ የተለየ ነው ማለት ነው። ስለዚህ ዲማንድ ሲባል እነዚህ ከላይ ጠቀስናቸው ነው ዋንትን፣ ዊሊንግነስን፣ አይቢሊቲን ፕላስ ታይምን እንትን ማለት አለበት ማለት ነው። አንድ ላይ መውሰድ አለበት። as we know human wants are unlimited and desire are numerous። እንደሚታወቀው የሰው ልጆች ፍላጎት ያልተገደበ ነው። ይሄን የሚያበቃ ፍላጎት የለም። ይሄን ፍላጎት ስታሟላ ሌላ ፍላጎት አለ፣ ሌላ ፍላጎት ስታሟላ እንዲሁ። ስለዚህ አንሊሚትድ ነው። ዲዛይርም በጣም ኒውመሬስ ነው፣ በጣም ብዙ ነው ማለት ነው። however only a desire backed up by the ability to pay the price for the commodity and the willingness to purchase it is called a demand ይባላል። ስለዚህ የሆነ ዲማንድ በምን ሲደገፍ አንደኛ በምን ሲደገፍ backed up by the ability to pay a price of a commodity ለሽያጭ ለወጣ እቃ ዲዛይሩ ከምኑ ጋር ከኤቢሊቲው ጋር ሲደገፍ and willingness to purchase it ያን ደግሞ አንዳንድ ጊዜ አቅም ብቻ ኖሮም ደግሞ ፍላጎት ከሌለ ያ ነገር ዲማንድ ሊኖር አይችልም። አቅም ሊኖር ይገባል። አቅም ኖሮህ ደግሞ ያንን ነገር ለመክፈል ፍላጎት ሊኖር ይገባል። በተወሰነ ታይም ጊዜ ደግሞ አስፈላጊ ነው ማለት ነው። we can say demand refers to ineffective desire በደንብ ትገልጸዋለች። ዲማንድ ሲባል ምንድነው? refers to ineffective desire ዲዛይር ብቻውን ሳይሆን ኢፌክቲቭ ዲዛይሩ ኢፌክቲቭ መሆን አለበት። ኢፌክቲቭ የሚሆነው ደግሞ መች ነው? ኤቢሊቲ እና ታይምን ኮንሲደር ያደረገ ጊዜ ማለት ነው። ኤቢሊቲ እና ታይምን ኮንሲደር ያደረገ ጊዜ ምን ይባላል ማለት ነው? ዲማንድ ተብሎ ይጠራል። A desire becomes an effective demand only when it's backed by the following three features ስለዚህ በእነዚህ በሶስቱ ሲደገፍ ነው ምን ኢፌክቲቭ ዲማንድ ነው ኢፌክቲቭ ነው የሚባለው ዲዛይር ይሄን ሲሆን ነው። አንደኛ ability to pay for a good ለፈለግነው ነገር ምን አቅም ሲኖረን፣ አንድ willingness to pay the price of good and desired ለዛ እቃ ደግሞ ፍላጎት ሲኖረን፣ ሁለት ሶስተኛ availability of goods itself ራሱ እቃው ደግሞ ሊኖር ይገባል። ፈለግን አንድ አቅም አለን አቢሊቲ ከሌለው ደግሞ ማነው availability ከሌለ እቃው ከሌለስ ይሄ ዲማንድ ሊሆን አይችልም ማለት ነው። ስለዚህ እቃው ሊኖረን ይገባል። እቃው ባለበት ታይም ላይ ደግሞ ዊሊንግነስ ሊኖር ይገባል ለዛ እቃ። ከዚህን ደግሞ ምን ኤቢሊቲ ሊኖር ይገባል ማለት ነው። ኤቢሊቲ ለመክፈል አቅም ሊኖር ይገባል ማለት ነው። so furthermore a demand for a good is constantly stated a relative specific price and a certain time ስለዚህ ፕራይሱን ኮንሲደር ይደረጋል ፕላስ ደግሞ certain time የሚለውን ነገርም ኮንሲደር for instance ለምሳሌ an individual may be interested to buy a certain jeans የሆነን ጂንስ በ500 ብር ለመግዛት ፍላጎት ሊኖር ይችላል አንድ ሰው but he or she could not be absolutely demand it if its price is 900 ለምሳሌ ራሱ ነው ተመሳሳዩ ጂንስ 500 እያለ የሆነ ሰው ሊፈልግ ይችላል 900 እያለ ደግሞ ላይፈልግ ይችላል። ስለዚህ
ይሄ ነገር ዲማንድ ሊሆን አይችልም ማለት ነው። ስለዚህ 500 ብር እያለ ዲማንድ ነበር፣ ምክንያቱም መክፈልም ስለሚችል ማለት ነው። 900 እያለ ግን ዲማንድ ሊሆን አይችልም ማለት ነው፣ ምክንያቱም ኤቢሊቲን ስለሚጠይቅ። ላይክዋይዝ አን ኢንዲቪጁዋል ሜይ ቢ ዊሊንግ ቱ ባይ ሩም ሂተር የሆነ ማሞቂያ ፕራይስ ኦፍ በ1000 ብር ዱሪንግ ኮልድ ሲዝን የሆነ በቀዝቃዛ የቤት ማሞቂያን በቀዝቃዛ ሲዝን ጊዜ በ1000 ብር ሊፈልግ ይችላል። በት ሂ ኦር ሺ ሜይ ናት ቢ ኢንትረስትድ ኢን ባይንግ ኢት አት ዲስ ፕራይስ ዱሪንግ ሆት ሲዝን። ራሱኑ ደግሞ ሩም ሂተርን በሙቀት ጊዜ ምን ሊያደርግ ምን ይሰራልታል? ለምሳሌ በክረምት ጊዜ ላይ ወይ በቀዝቃዛው ጊዜ የቤት ማሞቂያ ልትፈልግ ትችላለህ፣ ሩም ሂተር ልትፈልግ ትችላለህ። በሙቀት ጊዜ ምን ያደርግልሃል? ያንን በ1000 አይደለም ብሩ ያለም ላትገዛ ትችላለህ። ምክንያቱም ዊሊንግነስ ፍላጎት ላይኖር ይችላል ማለት ነው። በሙቀት አንዳንድ ጊዜ ምንድነው ይሄ የሚያሳየው ምንድነው? አንደኛ ፍላጎት እንደሚያስፈልግ፣ ሁለተኛ ደግሞ ዲማንድ ለመባል አቅም እንደሚያስፈልግ ቫይስ ቨርሳ አሳይቶናል ማለት ነው። ቤዝድ ኦን አፎርሜንሽንድ ኮንሲደሬሽን ዊ ካን ዲፋይን ከላይ እንደተጠቀሰው ዲማንድ ኦፍ ኤ ኮሞዲቲ ኢዝ demand for a commodity is the amount of a consumer is willing to buy a various given price at a given price or amount የሆነን ነገር ስለዚህ ዲማንድ ሲባል ምን ማለት ነው ብለን ስንወስድ ዲማንድ ሲባል ዲማንድ ፎር ኤ ኮሞዲቲ ኢዝ ለሽያጭ ለወጣ እቃ ዲማንድ አለን ሲባል ዘ አማውንት ኦፍ ኤ ኮንሱመር is willing to buy a various given price of a given time። ስለዚህ ፕራይስ አለ ታይም አለ ማለት ነው። ይሄ ፕላስ ዊሊንግነስ እዚህ ጋር አለች ማለት ነው። ዊሊንግነስ አለ የሚለውን ነገር እንድታለን። ኦኬ ስለዚህ ዲማንድ የሚለውን ኮንሰፕት በአጭሩ ያየን ይመስለናል ማለት። ስለዚህ ዲማንድ የሚለው ነገር ኮንሰፕቱ ምንድነው ማለት ነው? በአጭሩ ስናይ ዲማንድ የሚለው ነገር ኢዝ ኢኳል እሱ ዲማንድ እኩል ይሆናል ዊሊንግነስ ፕላስ ኤቢሊቲ ፕላስ አቬላብሊቲ ያ እቃ ደግሞ ሊኖር ይገባል ስናሳድገው ማለት ነው። ከቀድሞ ስናሳድገው ፕላስ ታይም አንድ ላይ መግባት አለበት ማለት ነው። ስለዚህ እነዚህን አራት ኮንሰፕቶች አንድ ላይ የያዘ ነው ማለት ዲማንድ የሚለው ነገር በቀላሉ ይሄ ምን አይደለም ማለት ነው፣ ፍላጎት ብቻ አይደለም ማለት ነው። አራት እነዚህ ነገሮችን ዊሊንግነስ ሲደመር አቢሊቲ ሲደመር አቬላብሊቲ ሲደመር ታይም። ኦኬ ዋት ዳዝ ኢት ሚን ኳንቲቲ ኦፍ ዲማንድ? ኳንቲቲ ኦፍ ዲማንድ ሲባልስ ምን ማለት ነው? ኳንቲቲ ኦፍ ዲማንድ ሲባል ምን ማለት ነው ሲባል ኳንቲቲ ኦፍ ዲማንድ ኢዝ አማውንት ኦፍ ኮሞዲቲ ኤ ኮንሱመር መስት ቢ ዊሊንግ ኤንድ ኤብል ቱ ባይ which he or she desire at a given price during ከዛኛው ዲፊኒሽን የምንለየው ምንድነው ማለት ነው? ኳንቲቲ ዲማንድ ሲባል ኳንቲቲ የሚለው ነገር ራሱ ይነግራል። ኳንቲቲ ኦፍ ዲማንድ ሲባል ምንድነው የፈለግነው? አማውንቷ ነች። ምን ያህል ፈልገናል ነው እንጎ እቃውን ምን ያህል ፈልገናል ነው። ኳንቲቲ ዲማንድ የፈለግነው እቃ ብዛት አማውንቱን how much የሚለውን ነገር ነው ነው ብዛቱን ነው አማውንቱን የሚነግረን ምን ይባላል ማለት ነው? ኳንቲቲ ዲማንድ ተብሎ ይጠቀሳል ማለት ነው። ኳንቲቲ ዲማንድ ተብሎ ይጠቀሳል አማውንቱን የሚነግረን ማለት ነው። ኦኬ ስለዚህ ሎ ኦፍ ዲማንድ ሲባልስ ምን ማለት ነው? ሎ ኦፍ ዲማንድ ሲባልስ ምንድን ነው? ዲማንድ የራሱ የሆነ ሎ አለው፣ የሚመራበት ህግ አለው፣ የራሱ የሆነ ህግ አለው ማለት ነው። ዲማንድ የራሱ የሆነ ህግ አለው። ታዲያ ምንድነው ሎ ኦፍ ዲማንድ ስቴት የሚያደርገው ሲባል ሎ ኦፍ ዲማንድ ስቴት ዛት ሲትሪ ፓርቤስ ቅድም እንደተናገር ነው ሌሎች ነገሮች ተመሳሳይ በሆነው እንዳለ a price of commodity የሆነ price of commodity ፕራይሱ and its quantity demands are inversely related ይላል። ዋጋውና ኳንቲቲ የምንገዛው እቃ ብዛት አማውንቱ ኢንቨርስሊ ሪሌትድ ናቸው ወይም በተቃራኒ ነው የሚጓዙት። ያ ማለት ምንድነው? አንደኛው ሲጨምር አንደኛው ይቀንሳል። when the price of a commodity is rise the quantity demand is what decrease ይሆናል ማለት ነው። reduce ይሆናል። የሆነ ዋጋ በጨመረ ቁጥር እኛ ለዛ እቃ የመግዛት ፍላጎታችን ምን እያደረገ ይሄዳል? እየቀነሰ ይሄዳል። ሌሎች ነገሮች ተመሳሳይ በሆነ መንገድ ለምሳሌ history part base means other things remain the same። ኦኬ የቀደም እንደገለጽኩላችሁ in other words the higher price በሌላ እንትን the higher price and the lower quantity demand በቃ ዋጋ ሲጨምር የመግዛት የዛ እቃው የምንገዛው ብዛት ምን እያለ ይሄዳል? እየቀነሰ ይሄዳል። the law of demand is a fundamental principle of economics that ስለዚህ law of demand የሚለው ነገር በቃ ተከትሏቸው የሚሄድ ነገር ነው ማለት ነው።
እስከ 10 12 በዩኒቨርሲቲ ሌቭልም እንዲሁ ይዟችሁ የሚሄድ ነገር ነው። ስለዚህ ፈንዳመንታል ኮንሰፕት ነው። በቃ ኢኮኖሚክስ እስካለ ድረስ ፈንዳመንታል ኮንሰፕት ሎ ኦፍ ዲማንድ የሚለው ነገር ፈንዳመንታል ፕሪንሲፕል ነው ኦፍ ኢኮኖሚ ዛት ስቴት ዛት ሃየር ፕራይስ ኮንሱመር ዊል ዲማንድ ሎወር ኳንቲ ኦፍ ጉድ። ስለዚህ ፕራይሱ በጨመረ ቁጥር ኮንሱመሩ ወይም ሸማቹ የሚገዛው ኳንቲቲው ሎወር ነው የሚሆነው እያለ ነው ያለው። በተቃራኒው ቫይስ ቨርሳ ነው እኮ ይሄ ደግሞ እኮ ቫይስ ቨርሳ ነው። ቫይስ ቨርሳ ነው። ስለዚህ ሎወር ፕራይስ ቢሆን ኖሮ ምንድነው የሚሆነው ማለት ነው? ሃየር ኳንቲ ኦፍ ጉድ ነው የሚሆነው ማለት ነው። ተቃራኒ ነው ማለት ነው። ስለዚህ ሎ ኦፍ ዲማንድ ኢንቨርስሪ ሪሌሽንሽፕ ነው ያላቸው ማለት ነው። ኳንቲ ዲማንድ እና ስለዚህ ሪሌሽንሽፑ የሎ ኦፍ ዲማንድ ሪሌሽንሽፕ የምን ሪሌሽንሽፕ ነው የሚያሳየው ማለት ነው። ፕራይስ ኦፍ ኮሞዲቲ እና ኢስ ኳንቲቲ ዲማንድ ነው ማለት ነው። ስለዚህ የሁለቱ ሪሌሽንሽፕ ምንድነው ማለት ነው? የሁለቱ ሪሌሽንሽፕ ምንድነው ማለት ነው? ኳንቲ ዲማንድ እና ኳንቲቲ ዲማንድ እና ኳንቲቲ ዲማንድ እና ፕራይስ ምንድናቸው ማለት ነው? ተቃራኒ ሪሌሽንሽፕ ነው ያላቸው ማለት ነው። ለምሳሌ ፕራይስ ቢቀንስ ኳንቲ ዲማንድ ይጨምራል። ፕራይስ ቢጨምር ደግሞ ኳንቲ ዲማንዱ ደግሞ ምን ይላል ማለት ነው? ይቀንሳል ማለት ነው። በዚህ ሁኔታ ስለዚህ ሎ ኦፍ ዲማንድን አየን፣ ኳንቲ ዲማንድ ምን እንደሆነ አየን፣ ራሱ ዲማንድ ምን ማለት እንደሆነ አጠቃላይ ኮንሰፕቱን አየን። አሁን ደግሞ ዲማንድ ስኬጁልን እናያለን። ዲማንድ ስኬጁልን እናያለን። እዚህ ጋር ወረድ ብለን ደግሞ የምናያለን ዲማንድ ከርቭ እናያለን። ከዛ በኋላ ደግሞ እዚህ ጋር ደግሞ ምን እናያለን ማለት ነው? ዲማንድ ፋንክሽን እናያለን ማለት ዲማንድ ፋንክሽን እናያለን። ስለዚህ እነዚህ ሶስቱ ምንድን ናቸው ብለን በምናይበት ጊዜ ዲማንድ ስኬጁል ሲባል በቴብል ማሳየት ነው። የዲማንድን ሁኔታ በቴብል ማሳየት ነው። ዲማንድ ከርቭ ሲባል በግራፍ ማሳየት ነው። በግራፍ ማሳየት ነው። ወርደን ደግሞ ፋንክሽን ሲባል ደግሞ በማቴማቲካል ፎርም ስናሳይ ምን ይባላል ማለት ነው? ዲማንድ ፋንክሽን ይባላል ማለት ነው። ኦኬ ሌትስ ሲ ዲማንድ ስኬጁል። ዲማንድ ስኬጁል ኢዝ ታቡላር ዲስክሪፕሽን በቃ በቴብል መግለጽ ማለት ነው። which represent various quantity of commodities that would be demanded at different price በቃ የተለያዩ ለሽያጭ የወጡ እቃዎች በምን ያህል ፕራይሱ በተለያየ ቁጥር እንዴት ይሆናሉ የሚለውን ነገር በቴብል ስናሳይ ዲማንድ ስኬጁል ይባላል። ዲማንድ ስኬጁል refers to a tabular representation of relationship between price and quantity demand. tabular representation of relationship between ፕራይስ እና ኳንቲ ዲማንድ በቴብል መልክ እንዴት ይመስላሉ የሚለውን ነገር ስናሳይ ዲማንድ ስኬጁል ተብሎ ይጠቀሳል። it demonstrates the quantity of product demand by individual or a group of individuals at specified price and time። ለምሳሌ እንይ እስቲ አሁን ለምሳሌ ፕራይሱ አለ እዚህ ጋር፣ ሌላ ደግሞ ኳንቲቲ ዲማንዱ አለ፣ የእቃው አማውንቱ አለ። ለምሳሌ ፕራይሱ 5 ብር በነበረበት ጊዜ ኳንቲቲው ምንገዛው እንትን አምስት ልንገዛ እንችላለን። በሳምንት 5 ልንገዛ እንችላለን። ፕራይሱ 5 ብር ነበር። 5 የነበረው ፕራይስ ደግሞ ቀንሶ ምን ሆነ? 4 ብር ሆነ። ቀንሶ 4 ብር ሆነ። 4 ብር ሲሆንስ ይኸው ጨመርን። ተቃራኒ ነው። ኢንቨርስ ሪሌሽንሺፕ ነው ያላቸው እኮ 4 ብር ሲሆን 7 አደረግ ነው በሳምንት የምንገዛውን ጨመርን። ከ4 ብር ወርዶ ደግሞ 3 ብር ሆነ። 3 ብር ሲሆን ደግሞ ምን አደረግን? አሁንም ጨመርን 9 አደረግን። 2 ብር ሲሆን ደግሞ ምን ይሆናል ማለት ነው? 11 ጨምርን። አሁን 1 ብር ሲሆን ይኸው 1 ብር ሲሆን ጭራሽ ጨምርን። በሳምንት የምንገዛው ወደ 13 ከፍ አድርገን። እስኪ አሁን በተቃራኒው ደግሞ እንየው። ኳንቲ ዲማንዱ ማን ነው? ፕራይሱ 1 ብር ሆነ እንበል። ፕራይሱ 1 ብር ሲሆን 13 ነበር የምንገዛው። ፕራይሱ 2 ብር ፕራይሱ እየጨመረ ሲሄድ ደግሞ እየቀነስን የኳንቲ ዲማንዳችን እየቀነሰ መጣ 11 ሆነ። ፕራይሱ 3 ብር ሲሆን ኳንቲቲ ዲማንድ የምንገዛው አማውንት ብዛቱ 9 ሆነ። ፕራይሱ 4 ሲሆን የምንገዛው አማውንቱ 7 ሆነ። የቀነሰ ነው የመጣው። አስተውሉ። 5 ሲሆን 5 ሆነ። ሶ ምን ያሳያል ማለት ነው? እነዚህ ሁለቱ ኢንቨርስ ሪሌሽንሺፕ ነው ያላቸው። ኢንቨርስሊ ሪሌሽንሺፕ ነው ያላቸው ማለት ነው። ስለዚህ ሁለቱ ያላቸው እንትን ኢንቨርስሊ ነው። በቃ ኢንቨርስሊ ነው ያላቸው ማለት ኢንቨርስሊ ነው ያላቸው። ስለዚህ እኛ ማየት አለብን ማለት ነው። ተቃራኒ ሪሌሽንሺፕ ነው እያየን እኮ ነው አይደለ? እዚህ ጋር ተቃራኒ ሪሌሽንሺፕ ነው ያላቸው። ይሁት ይሄ ሲጨምር ያኛው ይቀንሳል ማለት ነው። ተቃራኒ ሪሌሽንሺፕ ነው ያላቸው። ይሄኛው በጨመረ ቁጥር ይሄኛው በቀነሰ፣ ይሄ አሁን እየቀነሰ ነው የሚባል ሲቀንስ፣ ይኸው ይሄኛው ምን እያለ ነው? እየጨመረ ነው የሚሄደው። ምንገዛው መጠን እየጨመረ ይሄዳል። ያው በቴብል ይሄ አሳየ ነው ማለት ነው አይደለ? በቴብል ከታች ወደ ላይ፣ ይሄ ከላይ ወደ ታች ስንጀምር ነው። ፕራይሱን ደግሞ ከታች ወደ ላይ ከ1 ብር ጀምሮ ወደ 5 ብር እያደገ ሲሄድ አሁን
ከታች ወደ ላይ ደግሞ በምንጀምርበት ጊዜ ደግሞ የምንገዛው መጠን ደግሞ እየቀነሰ ይሄዳል ማለት ተቃራኒ። ስለዚህ ለዚህ ነው ሎ ኦፍ ዲማንድ ኢንቨርስሊ ሪሌሽንሽፕ ነው ያላቸው ያልነው ለዚህ ነው ማለት ነው። ኢንቨርስ ሪሌሽንሽፕ ነው ያላቸው ያልነው ለዚህ ነው። አይ ቲንክ የገባችሁ ይመስለኛል። ስለዚህ ዲማንድ ስኬጁል ሲባል ቴብለር በሆነ መንገድ መግለጽ ነው። the above demand schedule shows the different quantity of oranges demand by individual household at different price። ስለዚህ በየኪሎ አይተናል ማለት ነው። ኦኬ ከርቭ ሲባል እንግዲህ ስኬጁል ሲባል ቴብል ነው አለን አይደለ? ከርቭ ሲባል ደግሞ ግራፍ ማለት ነው። በቃ እኮ ግራፍ ማለት ነው። በግራፍ የማሳየት ስራ ነው። በግራፍ የማሳየት ስራ ነው የምንሰራው። ከርቭ ሲባል በግራፍ የማሳየት ስራ ወዲያውኑ ከርቭ ሲባል አይምሯችሁ ላይ ሊመጣ የሚችለው የሚገባው ምንድነው ማለት ነው? ግራፍ የሚለውን ነገር ነው። ግራፍ የሚለውን ነገር ነው አይምሯችሁ ላይ ሊመጣ የሚገባው ማለት ነው። A demand curve is a graphical representation of relationship between different quantity of commodity demanded by individual at different price per በቃ እያንዳንዱ እዚህ ጋር ያለችው ምንድነው የሚያመለክተው ማለት ነው? የዲማንድ ዴፊኒሽኑ አለ። የዲማንድ ዴፊኒሽኑን በምን ስናሳይ ሪሌሽንሺፕ ኳንቲ ዲማንዱን እና ፕራይሱን በምን ስናሳይ ማለት ነው? ዲማንድ የሚለው ነገር የሁለት ሪሌሽንሺፕ ነው ብያለሁ አይደል? የምንና የምን አለች ፕራይስ ነው አይደል? ስለዚህ ይሄ የሁለቱ ሪሌሽንሺፕ አይደል? ሪሌሽንሺፕ ነው ብለን ይሄ በእርግጥ ምን በፋንክሽን መግለጽ ነው አይደል? በፋንክሽን መግለጽ ነው። ነገር ግን ስለዚህ የሁለቱ ሪሌሽንሺፕ ነው። የሁለቱ ሪሌሽንሺፕ ነው። የሁለቱን ሪሌሽንሺፕ በግራፍ መልክ በምናሳይበት ጊዜ ዲማንድ ከርቭ ተብሎ ይጠቀሳል ማለት ነው። የዲማንድ ከርቭ ተብሎ ይጠቀሳል። እሺ አሁን ለምሳሌ ከርቭን በምናይበት ጊዜ እዩት። ከርቭን በምናይበት ጊዜ ምን አይነት ከርቭ እንዳለው እዩት። ይኸውና ከርቭን እስኪ እንሳለው በምንስልበት ጊዜ ይሄን ነው ይመስላል አይደል? እስቲ እንሳለው እኛ ኦኬ ከርቭን በምንስልበት ጊዜ እንዲህ ነው ይመስላል። ምን እናደርጋለን? ኦኬ ቨርቲካል ላይ ምን እናደርጋ ፕራይስ እናስቀምጣለን። ፕራይስ እንላለን። ፕራይስ ነው አይደል? ፕራይስ እናስቀምጣለን። እዚህ ጋር ደግሞ ኳንቲቲ ዲማንዱን እናስቀምጣለን። የሁለቱ ሪሌሽንሺፕ ስለሆነ ማለት ነው። በግራፍ ስናሳይ እንዲህ ነው። ስለዚህ እዚህ ጋር ለምሳሌ በቀድሞ ኤግዛምፕል እንውሰድ። የምንገዛው መጠን 5 የምንገዛው መጠን 7 የምንገዛው መጠን 9 የምንገዛው መጠን 11 የምንገዛው መጠን 13 የምንገዛው መጠን 13 እዚህ ጋር ደግሞ ፕራይሱ እያደገ ሲሄድ 1 ብር 2 ብር 3 ብር አለ ፕራይሱ። እዚህ ጋር ደግሞ 4 ብር አለ ፕራይሱ 4 ብር አለ ፕራይሱ 5 ብር አለ ፕራይሱ 5 ብር አለ ፕራይሱ 5 ብር አለ። ስለዚህ አሁን ግራፉን እንሳል። ግራፉን በምንስልበት ጊዜ እሺ ፕራይሱ 1 ብር እያለ የምንገዛው መጠን 13 ነው አይደለ? ወይም ፕራይሱ 5 ብር በነበረበት ጊዜ የምንገዛው መጠን በጣም ትንሽ ነው። 5 ነው ስንገዛ የነበረው በሳምንት 5 ነበር ስንገዛ የነበረው። ፕራይሱ 4 ብር እያለ ፕራይሱ ቀነሰ 4 ብር ኦኬ ትንሽ ከፍ አደረግንና 7 ገዛ። ፕራይሱ 3 ብር እየቀነሰ ሄደ። አሁን 9 ገዛ። ፕራይሱ 2 ብር ሆነ። ኦኬ ኧረ ይሄማ ከፍ ማድረግ አለብን የምንገዛው አማውንት ኳንቲ ዲማንዱ። ኦኬ ፕራይሱ 1 ብር ሲሆን ኦኬ ይሄማ ከፍ ማድረግ አለብን። ስለዚህ 13 በምናይበት ጊዜ ይሄ ነገር ምንድነው ማለት ነው? ስርዓት ቢሳል ኖሮ እንትን ያደርግ ነበር። ስለዚህ እንዲህ ይሆናል ማለት ወደ ታች ነው የሚሆነው። ስለዚህ ዳውንዋርድ የሆነበት ምክንያት ምንድነው? ግራፉ ሎ ኦፍ ዲማንድ ላይ ግራፉ ዳውንዋርድ የሆነበት ምክንያት ይሄ ነው ማለት ነው። ግራፉ ዳውንዋርድ የሆነበት ምክንያት ይሄ ነው ማለት ነው። ኦኬ ስለዚህ የቀደሙ ላይ ስኬጁል ጨረስን። አሁን ከርቭን ጨረስን። ዲማንድ ፋንክሽን ላይ እንምጣ። ይሄ ዲማንድ ፋንክሽን ደግሞ ማቲማቲካሊ ሪፕሬዘንት በምናደርግበት ጊዜ ነው። እሺ it is a mathematical representation relation between price and quantity demand። አሁንም እቺ ቃል እንግዲህ የኢኮኖሚክስ ቃል ያው ላቲን ወርድ ነው እንግዲህ ሲትሪ ፓርቪየስ የሚል ነገር ነው። ያው other things being remain the same የሚለውን ነገር ነው የሚያሳየው ታይፒካል። ስለዚህ ይሄ በማቲማቲካል ፋንክሽን በአልጂብራ ፋንክሽን በምንገልጽበት ጊዜ ምንድነው ማለት ነው? ኪዩዲ የሚለው ነገር ምን ይገልጽልናል? ኳንቲ ዲማንድን ይገልጽልናል። ነው የሚገልጽልን።
ኤችፒ የምትሏ ደግሞ ፕራይስ ነው የሚገልጽልን ማለት ነው። ፕራይስ። ስለዚህ በዚህ መንገድ በምንገልጽበት ጊዜ ምን ይላል ማለት ነው? ስለዚህ ኳንቲ ዲማንዱ ሲጨምር ኳንቲ ዲማንድ ጨምሮ ካለ ምንድነው ማለት ነው? ፕራይስ ቀንሶ ነው ማለት ነው። እዚህ ጋር እዚሁ መሳል እንችላለን። ስለዚህ ኳንቲ ዲማንድ እናንተን ያላቸውን እንትን ሪሌሽንሺፕ እናውጣ እዚሁ ጋር። ስለዚህ ይሄ ጨምሮ ከሆነ ይሄኛው ምን ብሏል ማለት ነው? ቀንሷል ማለት ነው። ፕራይሱ ቀንሷል ማለት ነው። ይሄኛው ደግሞ በተቃራኒው ቀንሶ ከሆነ ኳንቲቲ እንትኑ ይሄኛው ምን ብሏል ማለት ነው? ጨምሯል ማለት ነው። እንደዚህ ብለን ነው በቀላሉ ሎ ኦፍ ዲማንድን የማያዝ ስራ የምንሰራው ማለት ነው። የማያዝ ስራ የምንሰራው ይሄ እንደዚህ ብለን ነው የምንይዘው ማለት ነው። እንደዚህ ብለን ነው የምንይዘው ማለት ነው። ኦኬ እያንዳንዱን በምናይበት ጊዜ ደስ የሚሉ ኮንሰፕቶች ናቸው። ስለዚህ ዲማንድን አይተናል። ዲማንድ ዋት ዳዝ ኢት ሚን ዲማንድ ሚንስ የሚለውን ነገር ያየን ይመስለኛል። ሁለተኛ ኳንቲ ዲማንድ ምን እንደሆነ አይተናል። ኳንቲ ዲማንድን አይተናል። ሶስተኛ ሎ ኦፍ ዲማንድ የራሱን ህግ ምንድን ነው? የዲማንድ ህግ ምንድን ነው የሚለውን ነገር አይተናል። ሎ ኦፍ ዲማንድን ደግሞ ሪፕሬዘንት የምናደርግባቸው መንገዶችን አይተናል። ሎ ኦፍ ዲማንድ ሪፕሬዘንት የምናደርግባቸው በቴብል መልክ ስናደርግ ስኬጁል አይተናል። በግራፍ ስናሳይ በከርቭ ብለን አይተናል። በማቴማቲካል ፎርሜሽን ስናሳይ ደግሞ ምን ብለን አይተናል? ፋንክሽን ብለን አይተናል ማለት ነው። አሁን ደግሞ ማርኬት ዲማንድ ማለት ምን ማለት ነው? ማርኬት ዲማንድ ማለት ያው ከስሙ እንደምንረዳው ማርኬት ዲማንድ የሚለው ነገር እንግዲህ ማርኬት market demand describes the demand for a given product. A market demand describes the demand for a given product who wants to purchase it. Okay. Describe a demand for a given product and who wants to purchase it. መግዛት የምንፈልገው ነገር ያለበት ቦታ ነው አይደል? ማርኬቱ ላይ ምን አለ ነው እኮ። This demand determined by the willingness of consumer to spend a certain price on particular good or service. ማርኬቱ ላይ ላለው ነገር ምን ያህል ፍላጎት አለን? ምን ለማድረግ ስፔንድ ለማድረግ ምን ያህል ፍላጎት አለን ነው። አስ ማርኬት ዲማንድ ኢንክሪዝ ማርኬት ገበያ ላይ ያለው ፍላጎት ከጨመረ ህዝቡ የመግዛት ፍላጎቱ ከፍተኛ ከሆነ ፕራይስ ኦልሶ ኢንክሪዝ። ለምሳሌ ብዙ ጊዜ አይታችሁ እንደሆነ ማርኬት በጣም ሰው በሚፈልግበት ጊዜ ፕራይስ ይወደዳል አይደል? ሶ ዊ ኮል ኢት ማርኬት ዲማንድ። ማርኬት ዲማንድ ኢንክሪዝ በሚያደርግበት ጊዜ ፕራይስን ኢንክሪዝ ነው የሚያደርገው። ከቀድሞ ጋር እንዳታያይዙ። ይሄ ማርኬት ዲማንድ ነው። ስለዚህ ማርኬት ዲማንድ ኢንክሪዝ በሚያደርግበት ጊዜ ገበያ ላይ ከባድ ፍላጎት ካለ ፕራይሱም እንዲሁ ምን ይላል ማለት ይጨምራል ማለት ነው። ዌን ዲክሪዝ በሚሆንበት ጊዜ ፕራይስ ዊል ኦልሶ ዲክሪዝ አስ ዌል። ማርኬት ዲማንድ ኢዝ ድራይቭድ ባይ ሲምፕል ሆሪዞንታል ሳሜሽን። እቺ ነች በቃ እቺ ነች። እኔ አስታውሳለሁ በእኛ ጊዜ ኢኮኖሚክስ በምንፈተንበት ጊዜ ነበር እቺ ጥያቄ የነበረች ይመስለኛል። ሰሜሽን ነው። ስለዚህ ማርኬት ዲማንድን በምናፈልግበት ጊዜ ሆሪዞንታሊ ሰም ማድረግ ነው። ስለዚህ የእያንዳንዱን ባየር ኳንቲ ዲማንዱን መደመር ሰም ነው የምናደርገው። ማርኬት ዲማንዱን ለማግኘት ከፈለግን የእያንዳንዱን ኢንዲቪዥዋል ኳንቲ ዲማንዱን ሆሪዞንታሊ ስንደምረው ምን ይመጣልናል ማለት ነው? ማርኬት ዲማንድ ይመጣልናል ማለት ነው። ስለዚህ ይሄን ዶንት ፎርጌት ማለት ነው። ሆሪዞንታሊ ሰሜሽን ኦፍ ዘ ኳንቲ ዲማንድ ፎር ኮሚዲቲ ባይ ኦል ባየርስ አት ኢች ፕራይስ ሲባል ምን ይሆናል ማለት ነው? ማርኬት ዲማንድ ወይም ማርኬት ሃው ቱ ፋይንድ ማርኬት ዲማንድ ሲባል ሆሪዞንታሊ ምን በማድረግ ሰም በማድረግ ነው ማለት ነው። A market demand curve describes the relation between a various quantities of the commodity that consumer willing to buy at different price. Market demand curve is the horizontal summation of individual የእያንዳንዱን ኢንዲቪጁዋል ዲማንድ ምን ማድረግ ሰም ማድረግ ሆሪዞንታሊ ሰም ስናደርግ ምን ይሆናል ማለት ነው? we call it ማርኬት ዲማንድ ብለን እንጠራለን ማለት ነው። ማርኬት ዲማንድ ተብሎ የሚጠራው ይሄ ነው ማለት ነው። ኦኬ ኮንሰፕት ኦፍ ሰፕላይ ከመግባታችን በፊት ስለዚህ እያንዳንዱን ያየነውን ነገር ማስታወስ ይጠበቅብናል ማለት ነው። እሺ አሁን ለምሳሌ ጥያቄ ነገር እንስራ። አሁን እዚህ ጋር አክቲቪቲ ብሎ አለ አይደለ? ዲፋይን ዲማንድ ኤንድ ስቴት ዘ ሎ ኦፍ ዲማንድ። ዲማንድ ምንድን ነው ያልነው? ዲማንድ ማለት የምን ውቅር ነው ብለናል አይደለ? ዲማንድ ብለን አይተናል አይደለ? the first one is what it must be there ብለን ዲማንድን ምንድን ነው ያደረግነው? ዲማንድ ኢዝ ኢኳልስ አንደኛ ምን ሊኖር ይገባል ብለናል አይደለ? ዊሊንግነስ ሊኖር ይገባል ብለናል። ፕላስ ኤቢሊቲ ብለናል አይደለ? ፕላስ ኤቢሊቲ ብለናል። ፕላስ አቬላቢሊቲ እቃው ራሱ ሊኖር ይገባል ብለናል አይደለ? ብሮድ ኮንሰፕት በምናይበት ጊዜ ፕላስ ታይም ኮንስትሬንቱን ማየት አስፈላጊ ነው ማለት
ታይምስ በዛ በምንፈልገው ጊዜ ውስጥ ይገኛል ወይ የሚለው ነገር ታይሙንም ማየት አለብን ማለት ነው። ስለዚህ ዲማንድ ጀስት ከኒድ ወይ ሚን ከዋንት የሚለየው ከነዚህ በነዚህ ነው ብለናል አይደለ? ዋንት ፕላስ አቬላቢሊቲ ፕላስ ኤቢሊቲ ፕላስ ታይም ብለን አይተናል ማለት ነው። ኦኬ ስቴት ኦፍ ሎ ኦፍ ዲማንድ ምን ይላል ብለናል? ሎ ኦፍ ዲማንድ ኢዝ ኢንቨርስ ሪሌሽንሺፕ ነው ብለናል። መጀመሪያ ሪሌሽንሺፑ የማንና የማን ሪሌሽንሺፕ ነው ብለናል? የኳንቲቲ ዲማንድ እና ኳንቲቲ ዲማንድ እና የምንድን ነው ቁርብ ብለናል? የፕራይስ ነው ብለናል አይደለ? የፕራይስ ነው ብለናል። ታዲያ ስቴት የሚያደርገው ምንድን ነው? ስቴት የሚያደርገው ምንድን ነው ብለን አወራን። ስቴት የሚያደርገው ነገር ኳንቲ ዲማንድ እና ፕራይሱ ኢንቨርስ ሪሌሽንሺፕ ናቸው ብሎ የሚያሳየው ምንድነው? ሎ ኦፍ ዲማንድ ነው ብለን አይተናል። ሌላኛው ኤክስፕሌን ዋይ ዘ ዲማንድ ከርቭ ኦልዌይስ ስሎፕ ዳውንዋርድ ፍሮም ሌፍት ቱ ራይት ብለን ደግሞ ምን አይተናል? ከርቭን አይተናል። ቢኮዝ ኦፍ ዋት ኢንቨርስ ሪሌሽንሺፕ ነው ያላቸው። ኢንቨርስ ሪሌሽን ምክንያቱም ፕራይስ በጨመረ ቁጥር ምን እያደረገ እንደሚሄድ አይተናል። ፕራይስ በጨመረ ቁጥር ኳንቲ ዲማንዱም እየቀነሰ ይሄዳል ማለት ነው። እየቀነሰ ይሄዳል። ስለዚህ ሁል ጊዜ ምን ይሆናል ማለት ነው? ዳውን ዋርድ ነው የሚሆነው ማለት ነው። ዳውን ዋርድ ነው የሚሆነው። አሁን ሰፕላይ ላይ በምንገባበት ጊዜ ምክንያቱም ዲማንድን ከባየር አንጻር ፍላጎትን ከምን አንጻር ነው የምናየው? ከባየር አንጻር ነው የምናየው ማለት ነው። ሰፕላይ በምንገባበት ጊዜ ተቃራኒ ነው የሚሆነው። ስለዚህ ሎ ኦፍ ዲማንድ በዚህ ምክንያት ነው ማለት ነው። በዚህ ምክንያት ነው ስሎፕ ዳውን ዋርድ የሆነው ማለት ነው። ስለዚህ ኮር ኮንሰፕቶችን መርሳት የለብንም ማለት ነው። ኮር ኮንሰፕቶችን መርሳት የለብንም ማለት ነው። አሁን እዚህ ጋር ቀደም ያየናቸው ሂስትሪ ፓራቤስ ምን ማለት ነው? ኪ ኮንሰፕቶች ላይ አዘር ቲንግስ ቢንግ ሪሜን ዘ ሴም ሌሎች ነገሮች እንዳሉ ሆኖ ብለናል። ዲማንድ ምን እንደሆነ አይተናል አይደለ? ዲማንድ ምን እንደሆነ አይተናል። ፍላጎት የሚለው ነገር ከምን ጋር ዊሊንግነስ ሲደመር ፍላጎታችን ሲደመር አቅማችን ሲደመር መገኘቱ ሲደመር ታይም ከታይም አንጻርም አይተናል። ስኬጁል ማለት በምን ስናሳይ ነው ብለን አይተናል። እዚህ ጋር ደግሞ ስኬጁል ማለት ደግሞ ዲማንድን አየን። ስኬጁል በቴብል የመግለጽ ስራ ስንሰራ ነው። ቴብል በታብላር ስንገልጽ ምን ይባላል? ዲማንድ ስኬጁል እንደሚባል። ዲማንድ ከርቭ ሲባል ደግሞ ምን ብለን አየን? ዲማንድ ከርቭ ሲባል በግራፍ በምናሳይበት ጊዜ ነው ብለን አይደል? ዲማንድ ከርቭ በግራፍ በምናሳይበት ጊዜ ነው። ሌላኛው ዲማንድ ፋንክሽን ነው። ዲማንድ ፋንክሽን ሲባል ደግሞ ምንድነው? በማቴማቲካል ስናሳይ ነው ማለት ብለናል አይደል? በማቴማቲካል ፎርም ስናሳይ ነው ማለት ነው። ሌላኛው ሎ ኦፍ ዲማንድ ነው። ሎ ኦፍ ዲማንድ ሲባል ደግሞ ምንድነው? ሎ ኦፍ ዲማንድ ማለት ምንድነው? ኢንቨርስ ሪሌሽንሺፕ ቢትዊን ዘ ዋት ፕራይስ ኤንድ ኳንቲ ዲማንድ ብለን አይተናል ማለት ነው። ስለዚህ ኪ ኮንሰፕቶችን ምን ላይ ያሉትን ዲማንድ ላይ ያሉትን ጨረስን ማለት ነው። ኦኬ ሌላኛው በዲማንድ ላይ ያሉትን ይሄንን ጨረስን። ኦኬ ማጠቃለያ ላይ ያሉትን የዲማንድ እንትኖችን እንስራና ለዛሬ ይብቃል። ምክንያቱም ሁለት የተጋጩ ሀሳቦች ስለሆኑ አንድ ላይ መጨረስ ሎ ኦፍ ሰፕላይ እና ዲማንድን አንድ ላይ መጨረስ ትንሽ ከበድ ይላል። ሶ ለእናንተ እንትን እንዳይላችሁ ጥያቄ በዲማንድ ላይ የወጡትን ጥያቄዎችን ሰርተን እናገባድ ማለት ነው። በዲማንድ ላይ ያሉትን ጥያቄዎች ሰርተን እናገባድ። ኦኬ ሌላኛው ሪቪዥን ላይ ካሉ የዲማንድ የወጡትን ጥያቄዎች እንስራ። ኦኬ the only factor that can ፕሮፖስ ላይ ያለውን እንስቲ the only factor that can cause a change in quantity demand of a commodity is a change in a price of commodity ነው እንዴ? ኳንቲቲ ዲማንድን change in quantity demand of commodity is the change in price of commodity ፕራይስ ብቻ ነው እንደ እንትን ያደርጋል ያልነው ፕራይስ ብቻ ነው ኮሞዲቲን ይቀይራል ብለን ያወራነው ባለፈው አይደለም ሌሎች ነገሮች አሉ ብለን አይደል? ለዲማንድ ኳንቲ ዲማንዱን ሊቀይራቸው ቼንጅ ሊያደርጋቸው የሚችሉ አማውንቱን ሊቀይር የሚችሉ ምክንያቶች ምንድነው ብለናል? ዊሊንግነሳችንስ ፕራይሱ ብቻ ነው እንዴ? ፕራይስ ኤቢሊቲው እንዳለ ሆኖ ፕራይስ ብቻ ሊሆን አይችልም። ለምሳሌ ቅድም እንዳልነው የቤት ማሞቂያ ለመግዛት 1000 ቢባልም ክረምት ላይ ልንከፍል እንችላለን አይደል? 1000 ቢባልም ልንከፍል እንችላለን። ነገር ግን ዊንተር ሲዝን ላይ መተን በበጋው ላይ የቤት ማሞቂያ ምንድነው እንሰራለን? ሙቀት ነው ስለዚህ እዚህ ጋር ዊሊንግነስም ራሱ ምን እንዳለው ማለት እንትን አለው ማለት ተጽዕኖ አለው ማለት ስለዚህ ይሄ the only factor የሚለው ነገር ምን አይደለም ማለት ነው ፎልስ ነው ማለት ነው። ስለዚህ the only factor አይደለም ማለት ነው። ሌላኛው demand schedule refers to a tabular representation of relationship between price and quantity demand. ዲማንድ ስኬጁል የሚባለው ደግሞ
a tabular representation of relationship between price and quantity ማለት ይሄ ምንድነው? እውነት ዲማንድ ስኬጁል ሲሆን ምንድነው ብለናል? ስኬጁል ሲሆን በታቡላር መግለጽ፣ ከርቭ ሲሆን በግራፍ መግለጽ፣ ፋንክሽን ሲሆን በማቴማቲካል አልጀብሪክስ መግለጽ ነው ብለናል አይደለ? ይሄ ደግሞ ነገር ግን መግለጽ ብቻ ነው እንዴ? ሪፈርስ ታቡላር ሪፕሬዘንቴሽንስ ብቻ ስላለ አይደለም እኮ አይደለ? ሪሌሽንሺፑ የምንና የምን የፕራይስ እና የኳንቲቲ ዲማንድ ነው አይደለ? እሱን ሪሌሽንሺፕን ማወቅ አለብን። ሌላ a change in price of coffee will not affect the quantity demand of a coffee አፌክት አያደርግም እንዴ? ምን ፕራይሱ የኮፊ ፕራይስ መቀያየሩ መቀነሱ ወይ መጨመሩ ኳንቲ ዲማንዱ ላይ ተጽዕኖ የለውም አለው እንጂ። ምክንያቱም ሲጀመር ምንድነው የሁለቱ ግንኙነት እኮ አይደለም ምንንም የሚያሳየው ሎ ኦፍ ዲማንድ ራሱ ስቴት አድርጎ እንትን ሪሌሽንሺፓቸው የምናምን የሁለቱን ሪሌሽንሺፕ ነው የሚያሳየን ማለት ነው። ኦኬ ስለዚህ እነዚህ ናቸው። ሌላኛው እዚህ ጋር ከመጨረሳችን በፊት ሌላኛው እዚህ ጋር የምናየው ዲማንድ ሪፍሌክትስ ዘ ኳንቲቲ ኦፍ ኮሞዲቲ ዛት ኮንሱመር ኤ ዲማንድ ሪፍሌክትስ ዘ ኳንቲቲ ኦፍ ኮሞዲቲ ዛት ኮንሱመር ኤ want to buy it at different price, B near to buy at alternative price, C are willing and able to buy at alternative price, D can be bought at alternative price ምን ይመስላችኋል? can be want to buy at different price near to buy ስለዚህ ዲማንድ የሚለው ነገር ሪፍሌክት የሚያደርገው ዊሊንግነስ ፕላስ ምንድን ነው ብለናል? ዊሊንግነስ ፕላስ ኤቢሊቲ ብለናል አይደል? ስለዚህ ይሄኛው ይሆናል ማለት ነው። ኦኬ a demand schedule shows the relation between the quantity demand of a commodity over a given period of time and dash demand schedule relationship የምንና የምን ነው የሚያሳየው? relationship between the quantity demand of a commodity quantity demand over a given period of time and the price of commodity taste of consumer income ስለዚህ ምን ነው የሁለቱ ሪሌሽን ቅድም ተናግረናል አይደል? ኳንቲ ዲማንድ ኢዝ ኢኳልስ ማን ነው? አይ ሚን ዲማንድ ስኬጁል ሲያሳይ ምንና ኳንቲ ዲማንድ እና ምን ነው የሚያሳየው ማለት ነው? የምን የሁለቱን ሪሌሽንሺፕ ነው አይደል? የሁለቱን ሪሌሽንሺፕ ነው የሚያሳየው። ስለዚህ ፕራይስ ኦፍ ኮሞዲቲ ይሆናል ማለት ነው። እዚህ ጋር ዊሊንግ ቱ ባይ ይሆናል ማለት ስለዚህ ይሄን የምንወስድ ይሆናል ማለት ነው። ሌላ አንድ ልጨምርላችሁና ኦኬ which of the following is not yield constant in defining demand schedule yield constant ማይሆነው የትኛው ነው እያለ number of consumer, a price of good in question, a price of other goods, number of seller in market number of seller in market number of consumer yield constant መሆን አለበት አይደል? a price of good in question ይሄም ሊገባ ይገባል። price of other goods ስለዚህ number of seller in the market we don't care አይደል? ዲማንድ ስኬጁል ላይ ሊገባ አይችልም። number of seller in the market የኛው እንትን አይልም ማለት ነው። ኦኬ ስለዚህ ለዛሬ ይበቃናል። ዲማንድ ምን ማለት እንደሆነ አይተናል። ዲማንድ ስኬጁል ምን እንደሆነ አይተናል። ሰፕላይ ኦኬ እያንዳንዷን እስኪ ዋን ባይ ዋን ኢንትሮዳክሽኑን ካየን በኋላ እያንዳንዱ ምን አየን ማለት ነው። ኪ ኮንሰፕቶችን መጨረሻ ላይ መተን አይተናቸዋል። ኮንሰፕት ኦፍ ዲማንድ ምን ማለት እንደሆነ አይተናል። ኮንሰፕቱን አይተናል። ዲማንድ ማለት ምን ማለት እንደሆነ የምን ውቅር እንደሆነ አይተናል። ኳንቲ ዲማንድ ማለት ምን ማለት እንደሆነ አይተናል። ሎ ኦፍ ዲማንድ ምን ስቴት እንደሚያደርግ አይተናል። ዲማንድ ስኬጁልን አይተናል። ዲማንድ ከርቭ ማለት ምን ማለት ነው? ከርቭን ስለን አይተናል። ሌላ ዲማንድ ፋንክሽን ምን ማለት ነው? ማርኬት ዲማንድስ ምን ማለት ነው? ማርኬት ዲማንድ የሚለው ነገር የምን እንትን ማርኬት ዲማንድ ኢዝ ሆሪዞንታል ሰሜሽን ሰም አድርገን የምናገኘው ነገር እንደሆነ አይተናል። ስለዚህ እያንዳንዱ ያየንበት ክላስ ለዛሬ ይበቃናል። ኔክስት ሰፕላይ የምንገባ ይሆናል። እስከዛው ይመቻችሁ።